እግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች እግዚአብሔር አምላካችንን በደጋሚ እጅግ አርገን እናመሰግናለን በእሱ ምህረት ውስጥ እንደገና ታቅፈን ተጠብቀን ለዛሬ ቀን ስለበቃን አምላካችን ስሙ ይባረክ በፊቱ እንድንሆንና ከያው ቃሉ ደግሞ እንድንካፈል የረዳንን አምላክ ስሙን እናመሰግናለን ታምራት አይሌ ከለንደን ዛሬ ሶስተኛው ቀን እግዚአብሔር ታላቅ ነው በሚል ርዕስ ስር እያጠናን ያለነውን ጥናት እንቀጥላለን የእግዚአብሔር መንፈስ ያስተምረናል ከዛ በፊት ጸሎት እናደርጋለን የእግዚአብሔር መንፈስ በማካከላችን እንዲገኝ እንዲያስተምረን የሚናገረንን ነገር ደግሞ ማስተዋል እንድንችል ጸሎት እናድርግ በያለንበት ለክብሩ አንገቶቻችንን ዝቅ እናድርግ የሰራ ጌታ ቅዱስ እግዚአብሔር እናመሰግናሃለን እናከብረሃለን እንደገና በፊት እንድንሰበሰብ ያው የሆነውን ቃለን እንድንሰማ ይህንን ጊዜና ሰዓት እኛ ላይ ወስነ ጨምረ ስለሰጠን እናመሰግንሃለን ማለዳ ማለዳ አዲስ ነው በሚለው ምረት እንደ ቃለ ረርተህን አግዘህናልና እናመሰግንሃለን ያልጠፋ ነው ካንተ ምህረት ካንተ ጥበቃና ይቅርታ የተነሳ ነውና እናመሰግንሃለን እግዚአብሔር የዘላለም አባት ካንተ ለመማር በፊትህ ቀርበናል አስተምረን ተናገረን አንተ ከመናገር ከመርዳት እጃ አጥሮ ድምፅ ዝም ብሎ አያቅምና ለመስማት እንድንችል ጆሮቻችን ክፈትልን ክብረህን ማየት እንድንችል አይኖቻችን የተከፈቱ ማስተዋል እንድንችል ልቦናችን የተከፈተ እንዲሆን እንጸለያለን ለእኔም ለባሪያ ጸጋ እንዲበዛልኝ በእኔም ውስጥ መንፈስ ቅዱስ ወይ እንድታልፍ የምትናገረውን እንድትናገር መሳሪያ እንድታደርገኝ ለእኔም ለልጆችህም ሚራባንን የሚጠቅመንን ትናገረን ለዚህ ዘመንም ደግሞ ተዘለን ተጠብቀን የምናልፍበትን ያው ቃል ታስተምረን ዘንድ እንጸልያለን ጊዜና ሰዓቱን ተረከብ ቅዱስ ፈቃድህ ስለሆነ እናመሰግናለን ዞትርም ስለምትሰማን ክብር ምስጋና ውዳሴ ከዘላለም እስከ ዘላለም ናንተ ይሁን በቅዱስ ልጅ በጌታ በኢየሱስ ክርስቶስ ስም አሜን የእግዚአብሔር ታላቅ ነው ብለን የጀመርንበትን ርዕስ ዛሬ ሶስተኛውን ቀን እናጠናለን ለክለሳ ያህል በመጀመሪያ ቀን የተመለከት ነው የእግዚአብሔርን ታላቅነት ነው እኛ ታላቅ ነህ ብለን ቃል ሰተን ስላል ሳይሆን እግዚአብሔር ታላቅነቱን በኢሳያስ በኩል አድርጎ እኔ እግዚአብሔር ነኝ ስሜም ይህ ነው በማለት ስለ ታላቅነቱ ተወዳዳሪነት የሌለው ብቸኛ አምላክ ህያው የሆነ አምላክ መሆኑን ተመልክተን ነበረ መጽሐፍ ቅዱስ ደግሞ በደፈናው እግዚአብሔር ታላቅ ነው ብሎ አይጠቀልለውም አይዘጋውም ማብራሪያ ይሰጠዋል ራሱን ያለ ምስክርነት የተዋ አምላክ ስላልሆነ የምናመልከው እግዚአብሔር ታላቅ ነው ብንል ስንል መጽሐፍ ቅዱስ ስለ ታላቅነቱ ምን ይላል እንዴት አድርጎ ነው የተገለጠው ታላቅነቱ በሚል ሀሳብ ስር መጽሐፍ ቅዱሳችንን ውስጥ እስከ መጨረሻ ድረስ ብንመለከተው በሶስት ንዑስ ሀሳብ ውስጥ የተካፈለ ነው ብለን ተናግረን ነበረ የመጀመሪያው በፍጥረት ነው እግዚአብሔር ታላቅነቱን የገለጸው ስለ ፈጣሪነቱ ስለ ሰሪነቱ ያልነበረን ወደ መኖር ያመጣ ማምጣትን ብቻ ሳይሆን አጽንቶት በቃሉ ደግፎት ያለ አምላክ ስለመሆኑ ይህ ተፈጥሮ ደግሞ እግዚአብሔር ሰሪው እግዚአብሔር አበጁ ስለመሆኑ ድምፁን ህያው የሆንን ሰዎች ድምፁን መስማት ቢያንችልም የሚናገሩት ነገር ቀን ለቀን ሚስጥርን ማውጣት ሌሊት ለሌሊት ን አውጥተው ስለ እግዚአብሔር ሰሪነት የሚናገሩት ነገር ስላላቸው የእግዚአብሔርን ክብር የሚያውጁ የእግዚአብሔርን ታላቅነት የሚናገሩ ስለ መሆናቸው ተመልክተናል በሁለተኝነት ሀሳብ ደግሞ የምናየው እግዚአብሔር በደህንነት እቅድ ውስጥ አለም ሳይፈጠር በታረደው በግ እንዴት አድርጎ እንዳሰበን ብንወድቅም እንኳን እንዴት አድርጎ ሊያድነን እንደወደደ በደህንነት ራሱንና ክብሩን ገልጿል በሶስተኝነት ደረጃ ደግሞ እግዚአብሔር ታላቅነቱን የገለጸው በመምጣቱ ነው ድጋሚ መጥቶ ሞትን ኃጢአትን ለአንዴና ለመጨረሻ ጊዜ ሽሮ የዘላለም መንግስቱን በሚያቋቋሙበት በዛ ክብሩ ታላቅነቱን ገልጿል እና ይሄንን ማብራሪያ በማድረግ ትላንትና የተመለከት ነው በፍጥረት እግዚአብሔር ታላቅ ስለመሆኑ ዮት ውስጥ እግዚአብሔር ሰሪ አበጂ የፈጠረ የሰራ ያልነበረውን ነገር ወደ መኖር ያመጣ ለብርሃን መውጫውን ያዘጋጀለት ከዋክብትን ከነስማቸው የሚያውቅ የሚያገባቸው የሚያወጣቸው ለተፈጠረው ፍጥረት ሁሉ ዘርን በውስጡ አስቀምጦ የፈጠረ በቃሉ የሰራ እግዚአብሔር ስለመሆኑ ትናንትና ተመልክተናል ዛሬ እንግዲህ ለዛ ማጽኛ የሚሆን ሁለት ታሪኮችን በማንበብ የእግዚአብሔርን ታላቅነት እናያለን በዚህ ውስጥ የምናየው ነገር እግዚአብሔር ጀምሮ የሰራ እግዚአብሔር ታላቅ የሆነ አምላክ መሆኑን ነው እንግዲህ የዚህ ሁሉ የምናጠናበት ምክንያት እግዚአብሔር ታላቅ ነው ስንል እያለን ያለው በአንጻሪያዊ ነገር ምንድን ነው የሚገዳደረን ተግዳሮት ሁሉ ትንንሽ ነው በእግዚአብሔር እይታ በእግዚአብሔር ሚዛን ስንመዝ ነው ምድራዊ ላይ የሚያጋጥመን የትኛውን ፈተና ባይምሮ በስጋ በየትኛውን ፈተና ውስጥ ብናለፍ እንደ ትቢያ ነው እያለን ነው ተግዳሮቶቻችን ገዝፈው የሚታዩን ተልቀው የሚታዩን ለምን እኔ ወይኔ ጠፋሁኝ የምንለው እግዚአብሔር ከአይናችንና ከአይምሯችን ሲያንስብን ነው እግዚአብሔር ታላቅ ሆኖ በሕይወታችን በተቀመጠበት ስፍራ ሁሉ በምናልፍበት መከራ እነ ዳንኤልና ጓደኞቹ እንዳሉት ከዚህ ካነደድከው ሰዓት የምናመልከው አምለክ ሊያድነን ይችላል ባይፈልግም እንኳን ንጉሥ ግልጽ ይሆንልህ አናመልክም ላቆምከው ምስል መመለክ የሚገባው እግዚአብሔር ብቻ ነው ብለው እንዳሉት እንደተማመኑበት እንደ እግዚአብሔር ባሪያዎች እንደነ ዳንኤል ና ጓደኞቹ እኛም እነዚህም ሁለት ታሪኮች አንብበን የምንረዳው ነገር ምንድን ነው እግዚአብሔር ታላቅ ነው እግዚአብሔር ተዋጊ ነው ስሙም እስራኤል አምላክ ነው ያ የድሮ አምላክ ብለን አንለውም ዛሬም ክንዱ ከመርዳት ዛሬም እኛ ጋር ሆኖ ለማስተማር ለመገዘጽና ለመምከር ከስትንፋሳችን የቀረበ አምላክ ስለመሆኑ ማረጋገጫ ለማግኘት ነው እነዚህን ሁለት ታሪኮች የምናነበው ዘጻት ምዕራፍ 14ንና መጽሐፈ ኢያሱ ወልደነዌ ምዕራፍ 10ን ነው ያሉትን የተጻፉትን ሁለት ታሪኮች የምናነበው ዘጻት ምዕራፍ 14 ቁጥር 13 ላይ ግን ልቤን የነካውን ሁለት ጥቅሶች እናነብና ወደ ኢያሱ እንሄዳለን ዘጻት ምዕራፍ 14 ቁጥር 13 ሙሴም ለሕዝቡ አትፍሩ ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸውምና ቁሙ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ አላቸው ከዛ ደግሞ ኢያሱ 1 12 እግዚአብሔርም በእስራኤል ልጆች እጅ አሞራውያንን አሳልፎ በሰጠቀን እያ እያሱ እግዚአብሔርን ተናገረ በእስራኤልም ፊት እንዲህ አለ በገባአውን ላይ ፀሐይ ትቁም በኤሎንም ሸለቆ ጨረቃ ሕዝቡም ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ ጨረቃም ዘገየ የስ ባያሻር መጽሐፍ የተጻፈ አይደለምን ፀሐይም በሰማይ መካከል ዘገየ አንድ ቀንም ሙሉ ያህል ለመግባት አልቸኮለም እግዚአብሔርም ለእስራኤል ይዋጋ ነበርና እግዚአብሔር የሰውን ቃል የሰማበት እንደዚያ ያለ ቀን ከዚያ በፊት ከዚያም በኋላ አልነበረም ብሎ ይለናል እና በዝርዝር እነዚህን ሁለት ትርክቶች እንመልከታቸው የመጀመሪያው ዘጻት ምዕራፍ 14 ላይ ያለው በብዙ ስብከቶች ውስጥ ሰምተናቸዋል አንበበናቸዋል በጣም የታወቀ ታሪክ ነው እግዚአብሔር እስራኤል በግብጽ ባርነት በነበረ ጊዜ በብዙ ጭቆቅናና ሰቆቋ ውስጥ ያልፍ ነበርና ጊዜው ቀኑ በደረሰ ሰዓት እግዚአብሔር በዋርያው በሙሴ በኩል አድርገው መልእክትን ለፈርዖን ላከ የተላከውን መልእክት ምንድን ነው ህዝቤ ያገለግለኝ ያመልከኝ ይሰዋልኝ ዘንድ ህዝቤ ልቀቅ የሚል ነበረ እንደምታውቁት ፈርዖንም ልቡ ደነደነ እግዚአብሔርንም አላውቅም እስራኤልንም አልለቅም አለ ጊዜው በደረሰት ሰዓት እግዚአብሔር ብታላቅና በበረታች ክንድ ተአምራት አድርጎ ህዝበ እስራኤልን ከግብጽ ባርነት ከግብ ቀሰቆቃና ቀንበር አወጣ ህዝበ እስራኤልም እግዚአብሔርን ተማምኖ በሙሴ መሪነት ወደ ሲና ተራራ ሄዱ በሲና ምድረ አለፉ ባለማመናቸው ጠንቅ የሰባቱ ቀን መንገድ አርባ ዓመት ይፍጅባቸው እንጂ ስለ እነርሱ ይጠነቀቅ የነበረው እግዚአብሔር በዚህ አርባ ዓመት ውስጥ እግራቸው ጫማዎቻቸው ልብሶቻቸው እንኳን አለረጁም ነበረ በእግዚአብሔር ተማምነው የነበሩቱ እስራኤልም ጉዞ ከጀመረ በኋላ ግብፃውያን ከእለታት አንድ ቀን ብለው አሰቡ እስራኤልን ለምንድን ነው የለቀቅ ነው መመለስ አለብን እንደገና ባሪያዎች ልናደርጋቸው ያስፈልጋል ብለው ጦሮቻቸውን ሰብስበው ማሳደድ ጀመሩ እስራኤሎችን እስራኤልን በነበረ ጊዜ ዞር ብሎ ሲመለከት የፈርዖን ሰራዊቶች ከኋላቸው ደርሰውባቸው እንደነበረ ባዩ ሰአት ጮሁ ብለንህ አልነበረም ወይ ሙሴ ተወን በግብጽ ባህርነት መኖር ይሻላናል ብለንህ አልነበረም ወይ በግብጽ በነበረን ጊዜ የግብፅን ዱባና ሽንኩርት እየበላን መኖር ለእኛ ይሻላል ብለንህ ተናግረንህ አልነበረም ወይ ይሄው ያልነው ነገር መጣ ግብፃውያን ሊያጠፉ ሊጨርሱን መጡ ብለው በአሉት እና ሙሴም ከመፍራታቸው የተነሳ ወደ እግዚአብሔር ጮኸ እግዚአብሔርም አለው ስለምን ትጮሃለ በእጅህ ምን አለ እጅህን አንሳ ባህሩንም ክፈለው በደረቅ መሬት ህዝበ እስራኤል አለ ሙሴ ያላቸው በዛ ሰዓት ምንድን ነው ቅድም እንዳነበብ ነው ቃል አትፍሩ አትደንግጡ ቁሙና ጽኑ ዛሬ የምታያቸውን ግብፃውያንን ለዘላ አለም አታያቸውም ስለ እናንተ የሚዋጋው እግዚአብሔር ነውና አትፍሩ ግን ጽኑ ቁሙ ብሎ አላቸው እግዚአብሔርም በዛ ማታ ይረዳቸው የነበረው ያ በፊታቸው ይሄደ የነበረው ያ መልአክ ዞሮ ከኋላቸው ጋሻ ሆነ በፊታቸው የሚመራቸው የነበረው ያ በእስራኤልና በግብፃውያን ሰራዊቶች መካከል ጋረዳቸው በግብፃውያንና በሰራዊቶቹ መካከል ጭለማ ሲሆን በእስራኤልና በህዝቦቹ መካከል ግን ብርሃን ነበረ እግዚአብሔርን በበረታች ክንድ ህዝበ እስራኤልን ባህሩን ከፍሎ በደረቀ መሬት አሻገራቸው ህዝበ እስራኤልም ሲሻገር በዛ በዛ ባህር ውስጥ ባህሩ እንደ ግርግዳ በዳርና በዳር ቆሞላቸው ነበር ይላል በምን ያህል ጠልቀቱ ውስጥ ገብተው ነበረ በምን ያህል ደረቅ መሬት ላይ የተራመዱ ነበረ ውሃው ግን እንደ ግርግዳ ተከምሮ ዳርና ዳር ይዟቸው ነበረ ይህንን ያደረገ ማን ነው ቅዱስ ልዑል ታላቁ እግዚአብሔር ምንም ነገር የማይሳ ነው ህዝቡን ለመርዳት ህዝቡን ለማገዝ ጠላቶቻቸው ከጠላቶቻቸው እጅ ለማስመለጥ ለራሱ ክብርና ለስሙ መጠሪያ ታላቅን ስራ ዘንድ እግዚአብሔር ታላቅ ነው ከዛም በኋላ ህዝብ እስራኤል ተሻገረ ወደ ደረቀ መሬት ላይ ደረሱ ከዛ የግብፃውያን ሰራዊት ተከትሏቸው ውሃ ውስጥ እንደገባ ታሪኩ ይነግረናል ይህን ጊዜ ሙሴን እግዚአብሔር አለው እጅህን አንሳ እጁን ባነሳ ጊዜ ውሃው መከደን ጀመረ ያን ጊዜ ግብፃውያን የተረዱት ነገር ምንድን ነው እግዚአብሔር ለእስራኤላውያኖች ይዋጋልና ከእስራኤላውያኖች ፊት እንሽሽ ብለው ወደ ኋላ መፈርጠጥ ጀመሩ ነገር ግን ውሃው መከደን ጀምሮ ነበር ነበርና አንድ ሰው ሳይተርፍ ጠላቶቻቸውን እንዳጠፋ በዳር ላይ ቆመው እስራኤላውያኖች የጠላቶቻቸውን ሬሳ በውሃ ላይ ሲንሳፈፍ እንዳዩት ታሪኩ ይነግረናል በዚህ ታሪክ ውስጥ የምንመለከተው የእግዚአብሔርን ታላቅነት ነው የእግዚአብሔርን ሀያልነት ጠርተነው የማናፍርበት ለምነነው የማይነሳል ለክብሩ መገለጫ እግዚአብሔር ታላቅን ነገር የሚያደርግ አምላክ መሆኑን ታሪክ ሲያረጋግጥልን እናያለን ሙሴ ያላቸው ነገር ምንድ ነው ቁሙ ጽኑ አትፍሩ እግዚአብሔር ስለ እናንተ ይዋጋል ዛሬ የምታያቸውን እነዚህን ግብፃውያንን ያስጨንቋችሁ ያስለቀሷችሁ እግዚአብሔርን እንዳታመልኩ ብዙ ቀንበር የጭኑባችሁ እንዳትሰውለት እንዳታመልኩት ያደርጓችሁ የነበሩትን ጠላቶቻችሁን ዛሬ አታዩቸውም እናንተ ግን ምኑ ጽኑ በርቱ ቁሙ አትፍሩ ብሎ አላቸው እስራኤል ባይጸና እስራኤል ባይበረታ እስራኤል እግዚአብሔር ሲዋጋለት ባያይ ኖሮ ማርከው ድጋሚ ለባርነት በወሰዷቸው ነበረ ነገር ግን እግዚአብሔር ስለ ህዝቡ ተዋጊ ነውና ስሙም እግዚአብሔር ነውና ሰው እንዳሰበው ሳይሆን ሰው ካሰበው በላይ በደረቀ መሬት ላይ ይሻገሩ ዘንድ ባህርን በቃሉ ከፈለ ዳርና ዳር ላይ እንደ ግርግዳ ተከምሮ ባህር ላይ ሲሻገሩ ለመጀመሪያቸው ጊዜ አዩ ከዛ በፊት ተፈጥሮ ይህን አድርግ አታቅም ለእግዚአብሔር ቃል ታዛ አታቅም እንደዚህም ሲሆን አይተዋያቁም ነገር ግን አሁን እግዚአብሔር ባዘዘ ሰዓት እጅን አንሳ ስለኔ ምን ትጮኋለ ወደ እኔ በእጅ ምን አለ እዘዘው ባህሩን ይከፈላል እንዳለው እንደዛም ሆኖ እስራኤል በደረቀ መሬት ላይ ተሻገረ የእግዚአብሔር ክብር ተገለጠ ታላቁ እግዚአብሔር ለእስራኤላውያኖች ሲዋጋ ጠላቶቻቸው አዩ ጠላቶቻቸው ለስማ በለው አንድ ሳይቀር እግዚአብሔር አጠፋላቸው ይህንን የምናየው ይህንን የምንመለከተው ይህንን ታሪክም አንብበን ነበረ እንዴ ብለን እንድንል ሳይሆን ዛሬ ምናልባት እንደ ግብፃውያን እግዚአብሔርን እንዳናመልክ አስሮን ካለ የሚዋጋን ካለ ቀንበር ጭኖብን ካለ ጠላት እግዚአብሔር ዛሬም ሊያስመልጠን ቢሆም ቢሆም ባህር መከፈል ካለበት የችግሮቻችን ማዕበሎች መከፈል ካለባቸው እኛም በደረቀ መሬት ለክብሩ ማሻገር ካለበት እግዚአብሔር ከማረግ ወደኋላ አይልም ሕዝቤን ልቀቅ ያመልከኝ ያገለግለኝ ዘንድ ያለ እግዚአብሔር ዛሬም እናመልከው እናገለግለው ለስሙ ክብር እንኖርለት ዘንድ በሕይወቶቻችን ማዕበሎች ላይ እግዚአብሔር ቃልን ይሰጣል ባህርን ይከፍላል እኛም በደረቀ መሬት ለስሙ ክብር ማሻገር ይችላል እና ያ ታላቅ የነበረው እግዚአብሔር ብለን አይደለም በታሪክ የምናወራለት ዛሬም በምንኖርበትና በምንራመድለት የህይወት ጉዞ ላይ እግዚአብሔር ታላቅ ነው እግዚአብሔር ባለስልጣን ነው እግዚአብሔር ማድረግ ይችላል ይህ ታሪክ የሚመሰክርልን ዛሬም በደመና እንደ ምስክር ዞሮ ያለን ከእምነት እንዳንጎድል እንድንበረታ እንድንጸና እንድንቆም እንድንተማመንበትና እንድንደገፍበት ጉልበት እንዲሆነን ነው ይህንን ታሪክ ያነበብ ና ሙሴ በእስራኤል ፊት ቆመው ዛሬ የምታያቸቸውን ጠላቶቻቸውን ፈጽሞ ለዘላለም እንዳታዩቸው እግዚአብሔር በፊታችሁ ያጠፋላችኋልና ጽኑ በርቱ ቁሞ እንዳለ ይህ ታሪክ ለእኔም ለእናንተም የሚሰጠን ነገር ምንድ ነው በእግዚአብሔር ላይ እንድንጸና እግዚአብሔርን ታላቅ እንድናደርገው እግዚአብሔርን ሀያል እንድናደርገው ዛሬ የሚገዳደርንን ለዘላለም እንዳናየው አድርጎ እግዚአብሔር በደረቅ መሬት ላይ ያሻገረ ዛሬም ስልጣን ያለው አምላክ መሆኑን ስለሚያረጋግጥልን ነው የተመለከት ነው በሁለተኝነት ደረጃ ላይ የምናየው ቅድም ያነበብ ነው የኢያሱ መጽሐፍ ምዕራፍ አስር ላይን የተጻፈውን ነው ምዕራፍ አስር ጠቅላላ ስታነቡት የሚተርክልን ነገር ምንድነው ኢያሱ እና ሰራዊቶቹ በጌልግላ ሰፍረው ነበረ አምስት አእምሮውያን የሚሆኑ ሰራዊቶች ደግሞ የገባውንን መንግስት ሊወሩና ሊያጠፉ ከእስራኤል ንጉስ ጋር ተባብረው እንደመጡበት የገባውን ሰው ንጉስ ባወቀ ጊዜ መልእክትን ለኢያሱ ላከ ታደገን እነዚህ አምስት የአእምራውያን ነገስታት ተባብረው ከነ ሰራዊቶቻቸው ጋር ሊያጠፉን መጥተዋልና እባክህን እርዳን አውጣን ልንጠፋ ነው ብለው ወደ ኢያሱ መልእክትን እንደላኩበት ነው እያሱም መልእክተኞች እንደመጡ ባወቀ ጊዜ ከእርሱ ጋር ጽኗዋን የሆኑትን ሀያላን ሰዎች ሰብስቦ ወደ አካባቢ ወደ ገባውን ሄደ ወደ ገባውን በደረሰ ጊዜ እነዚህን አምስት አሞራውያን የሆኑትን ሰራዊቶች ገስግሶ ከገልጌላ ደረሰባቸው እግዚአብሔርም አለው በእጅህ አሳልፌ ይሰጣቸዋለሁና አትፍራ ብሎ አለው በተለይ በቁጥር ስምንት ላይ ስትመለከቱ አባባሏ ራሷ ደስ ትላለች እግዚአብሔርም እያሱን በእጅ አሳልፌ የሰጥቻቸኋለውና አትፍራቸው ከእነርሱ አንድ ሰው እንኳን የሚቋቋመ የለም አለው እግዚአብሔር ይመስገን እግዚአብሔር ከእሱ ጋር ለሆነለት ሰው ማን ነው የሚቋቋመው እግዚአብሔር ከእኛ ጋር ከሆነ የሚቃወመን ማን ነው ብሎ እንደሚል ቅዱስ መጽሐፍ እግዚአብሔር ጋር ከእናንተ ጋር ከሆነ በፊታችሁ የሚቋቋማችሁ ከቶ ማን ነው እግዚአብሔር ታላቁ እግዚአብሔር ሀያሉ ከእናንተ ጋር ከሆነ ማን ነው ከቶ ሊቋቋማችሁ የሚችለው እግዚአብሔር ከእያሱ ጋር ነበረና ሲያረጋግጥለት አንድ ሰው አያሸንፍህምና በእጅ ሁሉንም አሳልፌ ስለምሰጥህ ከእነርሱ አንድ ሰው የሚቋቋምህ የለም ብሎ ሲያረጋግጥለት እናያለን እግዚአብሔርም በእስራኤል ፊት እንዳስደነገጣቸው እነዚህ አምስት የአእሙራውያን ሰራዊቶች በገባውን ታላቅ መመታት ተመቱ በቤት ሆርም ደግሞ አካባቢ በነበሩ ሰዓት እንደዚህ አይነት ውጊያ ማስደንገጥ ደርሶባቸው ስለማያውቁ እነዚህ አምስት ነገስታቶች በድንጋጤ መፈርጠት ጀመሩ እግዚአብሔርም ከሰማይ በታላላቅ በረዶ አጠፋቸው ሞቱ ያውም ቃሉን ሲናገር ሳለ እስራኤላውያኖች ካጠፏቸው ይልቅ እግዚአብሔር በበረዶ ያጠፋቸው በቁጥር በዙ እና እግዚአብሔር እያሱ በፊቱ እንዳይፈሩ እንዳይደነግጡ አድርጎ ስለ እነርሱ ተዋጋላቸው ጠላቶቻቸውን አጠፋ እያሱም የዛን ጊዜ እንደዚህ ብሎ አለ እያሳደደነ ያለው በዚህ ሰዓት እና እግዚአብሔርን እንደዚህ ብሎ ተናገረ ቁጥር 12 ላይ እግዚአብሔርን በእስራኤል ልጆች እጅ አሞራውያንን አሳልፎ በሰጠበት ቀን እያሱ እግዚአብሔርን ተናገረ በእስራኤል ፊት እንዲህ አለ በገባውን ላይ ፀሐይ ትቁም በኤሎንም ሸለቆ ጨረቃ ሕዝቡም ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ ጨረቃም ዘገየ ይህስ በያሻር መጻፍ የተጻፈ አይደለምን ፀሐይም በሰማይ መካከል ዘገየ አንድ ቀንም ሙሉ ያህል ለመግባት አልቸኰለም እግዚአብሔርም ለእስራኤል ይዋጋ ነበርና እግዚአብሔር የሰውን ቃል የሰማበት እንደዚያ ያለቀን ቀን ከዚያ በፊትም ከዚያም በኋላ አልነበረም ምን ያህል የሚያስደንቅ መተማመን ነው ኢያሱ እግዚአብሔርን የሚያውቅ በእግዚአብሔር የሚመካ የእግዚአብሔርን ታላቅነትና ልኩን የተረዳ ነበርና ምን ብሎ አለው በገባአውም ፀሐይ አይግባ ጨረቃም ትዘግይ ምክንያቱም ጠላቶቻችንን ማጥፋት አልጨረስንም ሊመሽብን ነው ስለዚህ ፀሐይ እንዳትገባ ጨረቃም ቶሎ እንዳትወጣ ብሎ እግዚአብሔርን ጠየቀው እግዚአብሔርም የሰውን ቃል የሰማበት የተፈጥሮን ሂደት ያዛባበት ወይም የተፈጥሮን ሂደት ያዘገየበት እንደዛ ቀን ያለም አልነበረም ከዛ በፊት ከዛም በኋላ አልነበረም ብሎ መጽሐፍ ቅዱስ ያረጋግጥልናል ፀሐይ ዘገየች ለመግባት ጨረቃም ጊዜ ነው ሰአቴ ነው አንችባት ገቢ ብሎ እንኳን አልወጣችም ምክንያቱም ታላቁን እግዚአብሔርን ሊታዘዙ ሊያከብሩ የተፈጠሩ ና እግዚአብሔር ዘጌ ባላቸው ጊዜ ሁለቱም የተፈጥሮ ስሌቶች ዘገዩ ፀሐይም ዘገየች ጨረቃም ከመውጣት ዘገየች እያሱና ሰራዊቱ ጠላቶቻቸውን መበቀል አልጨረሱም ነበርና እግዚአብሔር የሰውን ቃል ሰምቶ ፀሐይንና ጨረቃን አዘገየ ይህ የሚያረጋግጥልን የእግዚአብሔርን ታላቅነት ነው የተፈጠረው ፍጥረት በራሱ ህግና ስርዓት የሚገባ በራሱ ህግና ስርዓት የሚወጣ ቢሆንም ቅሉ እንደምታውቁት ፀሐይና ጨረቃ የብርሃንና የጭለማ መለኪያ አይደሉም የጊዜ መቁጠሪያ ናቸው ፀሐይ ጨረቃ በሶስተኛው ቀን የተሰሩት ዘፍጥረት ምዕራፍ አንድ ላይ ሄዳችሁ ስታነቡ ብርሃን መጀመሪያ ቀን ጨረቃ መጀመሪያ ቀን የተፈጠሩ ናቸው ይቅርታ ብርሃንና ጭላማ በመጀመሪያው ቀን የተፈጠሩት ፀሐይና ጨረቃ ግን በሶስተኛ ቀን ለዘመንና ለቀን መቁጠሪያ የሆኑ ዘንድ ነው የተሰሩት እና እግዚአብሔር እነዚህን ለዘመንና ለጊዜ መቁጠሪያ ተብለው የተሰሩትን የተፈጥሮ ፍጥረቶች ፀሐይንና ጨረቃን እንዳይገቡ በጊዜያቸውና በስራታቸው እንደ ህግጋታቸው እንዳይሆኑ አዘገያቸው ስለምን ስለ ባሪያው ስለ እያሱ ቃል ሲል የባሪያውን የእያሱን ቃል ስለሰማ ታላቆ እግዚአብሔር የፈጠራቸውን ፍጥረቷቶች በማዘግየት የሰውን ቃል በመስማት ጠላቶቻቸውን ተበቅለው እስኪጨርሱ ድረስ እግዚአብሔር ስለ ህዝቡ ሲል ቆመ ተዋጋላቸው ጠላቶቻቸውን አሸነፈ እነዚህ ሊያሸንፏቸው ሊረታቸው ሊያጠፏቸው የመጡትን ተባብረው ተማክረው የመጡትን አሞራውያንን እግዚአብሔር ድል ነሳ በዚህ ታሪክ ውስጥ የምንማረው ነገር ምንድ ምናልባት ጠላት ወጥመድን አዘጋጅቶ ምክር መክሮ አዋጅን አጽፎ ህይወታችንን ሊያጠፋ ከእግዚአብሔር ሊለያት እንደሚያገሳ አንበሳ ዙሪያችንን ሊመጣ ይችላል መከራ ሊያበዛብን ይችላል ፈተና ሊያበዛብን ይችላል አንዱን ቀዳዳ ስንደፍን ሌላው ቀዳዳ ሊመጣ ይችላል ይህንን መከራ ተወጣ ነው ስንል ሌላ መከራ ሳይጨርስ ሊደረብብን ይችላል ይህንን ሀዘን ተወጣ ነው እግዚአብሔር አጽናናኝ ስንል በሌላ ሀዘን ሊመታን ይችላል የምንሰራው ነገር ፍሬ እንዳያፈራ ሊያደርገው ይችላል ከዚህም የተነሳ በእግዚአብሔር ታላቅነት ላይ ጥላ እየጣለ እግዚአብሔርን እንዳንተማመንበት እግዚአብሔር ታላቅ ነው እንዳንን እንቅፋት ሊሆን ይችላል መጽሐፍ ቅዱስ እንደሚል ወጥመድ ተሰበረ እኛም አመለጥን እንደሚል እግዚአብሔር ማምለጫችን ነው እግዚአብሔር ታላቅ አምላክ ነው በመከራዎቻችን ሁሉ ታዳጊ ነው ብንጮህ ብንለምነው የሰውን ቃል ለመስማት እግዚአብሔር ልቦ የተከፈተ ነው እንደምንለምነው ሳይሆን ተፈጥሮን እንኳን ማዘግየት ቢያስፈልገው ታላቅነቱን ለመግለጽ እግዚአብሔር ሊያዘገይ ይችላል ለኢያሱ ያደረገለት ያ ነው ለኢያሱ ያደረገለት እግዚአብሔር ለእኔና ለእናንተ ለማድረግ ወደ ኋላ ምክንያቱም የአባትነቱ ፍቅር ለኢያሱም ያው ነው ለእኔና ለእናንተም ያው ነው የተዛባ አይደለም እኛ ግን እግዚአብሔርን የቀረብንበት እኛ ግን እግዚአብሔርን የተማመንንበትና የተጠጋንበት ልኬታው ይለያያል እያሱ በእግዚአብሔር የጸና የተማመነ ያወቀ የተረዳ ስለሆነ እግዚአብሔርን ተፈጥሮን አዘገየ የምሰራውን ስራ አልጨረስኩምና አዘግያቸው ብሎ ለመጠየቅና ለማስደረግ ወደኋላ የማይል ሰው ነበረ ምክንያቱም አምላኩን ያውቅ ነበረ በተረታችን እንደሚባለው ባለቤቷን የተማመነች በግ ላቷን ውጭ ታሳድራለች ይባላል ጌታዋን ስለምታቅ እያሱም ጌታውን ስለሚያቅ አምላኩን ስለሚያቅ ቢያዘው የሚሰማ ቃሉን እንደ ቃሉ ሊፈጽምለት ከቃሉን በላይ ሊያደርግለት የሚችል አምላክ እንዳለው ስለሚያውቅ ቃልን ተናገረ እግዚአብሔርም ሰማ ተፈጥሮን አዘገየ ጠላቶቻቸውን ተበቀለላቸው ለህዝቦቹን ነፃ አወጣ በእኛም ዘመን መቸም ሰው የሰው ጣላት ና ጠላታችን ዲያብሎስ ስለሆነ ዲያብሎስ በሰው በኩል ለሚያመጣብንም በራሱም ደግሞ በቀጥታ በሚያመጣብን ፈተናዎች ሁሉ ምናልባት መክሮ እንደ እንደነዛ አምስት አሞራው ያን ተማክሮ የሚያመጣብን መከራ ቢኖር ሊያሸንፈን ከእግዚአብሔር ሊያስወጣን በእግዚአብሔር ላይ ተስፋ እንድንቆርጥ እግዚአብሔር እንዳንተማመንበት የሚያደርገን መሰናክሎች ሊያበዛብን ቤትኛው ማቅጣጫ እየዞረ ለሚ እንደሚያገሳ አንበሳ ቢመጣብን እግዚአብሔር ታላቅ አምላክ ነው ወገኖቼ ዛሬም ቢሆን በደረቀ መሬት ላይ እስራኤልን ያሻገረ ዛሬ ማሻገር ይችላል ፀሐይንና ጨረቃ ማዘግየት የቻለ እግዚአብሔር ዛሬ ማዘግየት ይችላል የህይወቶቻችንን ማዕበሎች በዛች ታንኳ ውስጥ ጠፋነ ባሉት ጊዜ እነዚያ ደቀ መዛሙርቶች ተነስቶ ያንን ማዕበል ጸጥ በልህ ባለው ሰዓት ጸጥ ብሎ እንዳለ ደቀ መዛሙርቶቹም እንደተደነቁበት ንፋስና ውሃ የሚታዘዙለት ይህ ማን ነው ብሎ እንዳሉ ለህይወታችን ማዕበሎች ጸጥ በል ማለት የሚችል የሰራዊት ጌታ እግዚአብሔር ዛሬም በዙፋኑ ላይ አለ ለዚህ ነው እግዚአብሔርን የምንተማመንበት ለዚህ ነው ነፍሴ ሆይ አታዊኪኝ አታስጨንቅኝ የህይወቴን አምላክ እግዚአብሔርን አመልከው ዘንድ ተይኝ የሚላት ዳዊት ስለዚህም ወገኖቼ በእነዚህ ሁለት ታሪክ ልባችን እንዲጽናና እግዚአብሔርን እንድናምነው እንድንተማመንበት ታላቅ የሚባል መከራ የለምና ታላቅ የሚባል ፈተና የለምና ከዚህ ሁሉ በላይ ሀያል የሆነ ሊረዳ የሚችል ሊሰማ የሚችል ሰምቶም ሊመልስ የሚችል አምላክ ስላለን በርሱ ላይ መጽናት ይሆንልን በእርሱ ላይ መተማመን ይሆንልን እሱም መደገፍ ይሆንልን በጨነቀን ጊዜ ወደ እርሱ መጮ ይሆንልን በራሳችን መፍትሄ ከመፈለግ ይልቅ በጨነቀን ጊዜ ወደ እግዚአብሔር እንድንጮ እሱ መጠማት እሱ መፈለግ እርሱን መተማመን ይሁንልን እግዚአብሔር ስላስተማረን ስለዚህ ቃል እናመሰግነዋለን ያነበብነውን ታሪክ ተጽፎ እንዲቀመጥልን ስለረዳን ስለሰበን በክርስቶስ ስለወደደን የዘላለም ህይወትን ስላካፈለን እግዚአብሔር አምላካችንን እጅግ እናመሰግናለን እንጸለይ እግዚአብሔር የዘላለም አባት የታሪኮች ሁሉ ባለቤት ስም ብሩክ ይሁን አንተ ታላቅ አምላክ ነ አንተ ሀያል አምላክ ነ ያነበብናቸውን ሁለት ታሪኮች ስናነባቸው በእውነትም እግዚአብሔር ሆይ አንተ ድንቅ ነ ታሪክ ነበረ ብለን አንልም የሆነን ነገር ነው የጻፈህ ያስቀመጥክልን ከዚህም የተነሳ እግዚአብሔር ታላቅነትን ተረዳን ውሃን ከፍለ ህዝብን በደረቀ መሬት ላይ ማሻገር የምታውቅበት ፀይንና ጨረቃን በጊዜያቸው እንዳይገቡ ከልክለ ህዝብህን መታደግ የምታውቅበት እግዚአብሔር ዛሬም የኛ አምላክ ነህና እናመሰግንሃለን እንተማመንብሃለን ስምህን እንጠራለን በጨነቀን በከበደን ባቃተን ቋጠረው በሆነንል ነገሮች ሁሉ ላይ እንደ ወንዝ ከፍለ ማሻገር የምታውቅበት ፀሐይና ጨረቃን ከልክለን እኛ ምታደግ የምታውቅበት እግዚአብሔር ስምህን እንጠራለን ጌታ እግዚአብሔር አንተ ታላቅ ነህ ስለዚህ በፍጹም ነፍሳችን እንድናመልክ እንድንወድህ እንድናከብርህ እንድንታዘዝ እንችል ዘንድ እኖ እርዳን ባስጨነቁን ነገሮቻችን ሁሉ ላይ እና ስምን እንጠራለን አንተ ታላቅ ነህና እንደሚያስፈልግ እንደ ክብርህ እንደ ታላቅነት ለስም መጠሪያ እንዲሆን ታላቅ የሆን አድርግ ስለ ሰማህን ቃል ስለ ሰማህን ቃል እግዚአብሔር ሆይ እናመሰግናለን የባሪያን ቃል ሰም ተጻይና ጨረቃን ማዘግየት የቻልክ እግዚአብሔር እኛም ስምን እንጠራለን እነሆ ን ነገሮቻችን ላይ በከበዱብን ነገሮቻችን ላይ ቋጠረው በሆኑሉን ነገሮቻችን ላይ የባቃቱን ነገሮቻችን ላይ ሁሉ ስምን እንጠራለን ፈቃድህን አድርግ ክብርህን ግለጽ ስለ ሰማህን እናመሰግናሃለን በማያልቀው ምረትና ቸርነት ከኛ ጋር ስለነበር ጌታዊ ስም ይባረክ አብሮነት ስላልተለየን እናመሰግናሃለን ይህንን ሁሉ ጸለይን ዘውትር ስለምትሰማን እናከብረሃለን በጌታ በኢየሱስ ክርስቶስ ስም አሜን ቅዱሳኖች በቀን አራት በተመሳሳይ የእግዚአብሔር ቃል እስክንገናኝ ድረስ የእግዚአብሔር ቸርነትና ምረት ከሁላችን ጋር ይሁን እግዚአብሔር ይጠብቃችሁ ይባርካችሁም ሰላም ሁኑ